ጤና ይስጥልኝ። በወሪያ ያላችሁ የአዶ ፕሪመር ኤዲተሮች፣ በዛሬው የቪዲዮ ትምህርታችን የምንመለከተው የአዶ ፕሪመርን ዋናውን ገጽታውን ነው የምንመለከተው። የኤዲተሩን ኤሪያዎች እንዴት ምን እንደሚመስሉ በዛሬው በኩል እንመለከታለን። አዶ ፕሪመር በሚከፈትበት ሰዓት፣ ፕሮጀክታችን በምንከፍትበት ሰዓት እንደዚህ አይነት አዲስ በተለይ አዲስ በሆነ ሰዓት ምንም ነገር ሳትጀምሩ እንደዚህ አይነት ፕሮጀክት ኤሪያ ይከፈትላችኋል። እነዚህ ኤሪያዎች የራሳቸው ስራ አላቸው። አሁን እዚህ የምንመለከተው እዚህ ፕሮጀክት ፓኔል የሚባለው እዚህ ጋር የምትመለከቱት ነው። እዚህ ጋር ሶርስ ሞኒቶር አለ። እዚህ ጋር ደግሞ ፕሮግራም ሞኒቶር የሚባል አለ። እዚህ ታይም ላይን አለ። እንደምትመለከቱት ይህን ስሙን በመጠራበት ሰዓት እዚህ ጋር የሚጻፈው ፕሮጀክት የሚል አለ፣ እዚህ ሶርስ የሚል አለ፣ ፕሮግራም የሚል አለ፣ ታይም ላይን የሚል አለ። ይህንን የኤሪያዎች እንደ በሾርት ካት አላችሁ የራሳቸው። ለምሳሌ ይህንን ፕሮጀክት ፓኔል ለመንካት ሺፍት ፕላስ ዋን በምነካበት ሰዓት ይሆናል። ይሄን ደግሞ ሺፍት ፕላስ ቱ የሚሆንበት ሰዓት ሶርስ ሞኒቶር ይሆናል። ሺፍት ፕላስ ትሪ ታይም ላይን ነው። ሺፍት ፕላስ ፎር ፕሮግራም ሞኒቶር ይሆናል ማለት ነው። ይህንን በሾርት ከት የምትጠቀሙበት ነው። አሁን የምታዩት ኤሪያ የኤዲቲንግ ኤሪያ ነው የሚባለው። አሁን የምትመለከቱት እዚህ ጋር ኤዲቲንግ የሚል በሰማያዊ ምልክት ያለበት አለ። እሱ ኤዲቲንግ ኤሪያ ነው። አሁን ያለው ፕሮጀክት ኤሪያ የምንመለከተው ሌሎችም አሉ። እነዚህ አሴምብሊንግ የሚባል የፕሮጀክት መስሪያ ኤሪያ አሉ፣ የተለያዩ ናቸው። ኤዲቲንግ አሁን እዚህ ፕሮጀክት ኤሪያ አሁን በዲፎልት ይህንን ነው የሚመስለው። እነዚህ የራሳቸው የዚህ የራሳቸው ኤሪያ ኮንስትራክት የሆኑበት አሉ፣ ራሳቸው የተዘጋጁበት ማለት ነው። በዲፎልት ማለት ነው። አውዲዮ በአውዲዮ እነዚህ ግራፊክ በግራፊክስ እየሆነ ይሄዳል ማለት ነው። አሁን እኛ የምንመለከተው ኤዲቲንግ ኤሪያውን ነው። ይህን ኤዲቲንግ ኤሪያውን በምንሰራበት ሰዓት እኛ ይሄ በዲፎልት ወይም ደግሞ መጀመሪያ አዶ ፕሪመር በሚከፍትበት ሰዓት ያለ ነው። ግን ይህንን ኤሪያ እኛ እንደምንፈልገው ማድረግ እንችላለን። ወርክ ኤሪያ ወርክ ስፔሱ ማለት ነው። አሁን እዚህ ጋር የምታዩት ዊንዶውስ የሚለው ምናልባት ካልታያችሁ ይህንን ይህ የምትመለከቱት ዊንዶውስ የሚለው ላይ በምነካበት ሰዓት እዚህ ጋር ወርክ ስፔስ የሚል አለ። ወርክ ስፔስ በምታዩበት ሰዓት እዚህ ጋር ኤዲቲንግ የሚል አለ። ይህን ኤዲቲንግ ስትመለከቱ ይሄ አሁን የምታዩት ቦታ የሚሰጠን ነው። ይህንን ኤዲቲንግ ኤሪያውን እንዴት አድርገን ነው እኛ እንደምንፈልገው የምናደርገው የምንለውን ለምሳሌ እንበልና ይህንን ወርክ ኤሪያውን አሁን ይህንን ወስደ ነው እንዲህ በማጥበብ እንዲህ በማጥበብ ይህንንም ሰፋ በማድረግ እንዲህ በማድረግ ማድረግ እንችላለን። አይዘር ወደ ነበረበት እንመልሰውና ኤዲቲንግ ባይ ዲፎልት አሁን የሚለውን ሪሴት ሴቭ ሌአውት የሚል ነው። ሪሴት በምንልበት ሰዓት ዲፎልት ኤሪያ ነው የሚመጣልን ማለት ነው፣ ወደ ነበረበት። ግን ይሄ እኛ ቅድም ያዘጋጀነውን ወደ ነበረ ሴቭ ማድረግም እንችላለን እንበለና ይሄን ለምሳሌ ይሄንን ፕሮጀክት ፓኔሉን ወስደን አሁን እንደምታዩት ሰማያዊ ምልክት ያሳይ የት ቦታ ድሮፕ ባረገው የሚል ምልክት ይሰጠኛል። እዚህ ጋር ባረገው ሰማያዊ ይሆናል፣ እዚህ ጋር ቢያኑ እንዲሆናል። ይሄን እንደዚህ አድርጌ አሁን ለምሳሌ እዚህ ጥግ ለማምጣት ብፈልግ ብለቀው ይሄ ጠቅላላ የነበረው ፕሮጀክት ኤሪያ ፕሮጀክት እንትንሱ እዚህ ጋር ይመጣልናል ማለት ነው። ይህንን እንደዚህ በማስተካከል ይህንን ይህን ፕሮጀክት ኤሪያዎችን ያደርገናል። እነኝህን አስተካክለናል። አሁን መስራት ፈልገው በዚህ አይነት መልክ መሆኑ ከፈለግኩ ካወቅኩኝ እዚህ ውስጥ ገባና ዊንዶውስ ገብቼ ወርክ ስፔስ ከዛ
ሴፍ ኒው ወርክ ስፔስ የሚለውን ክሬት አደርጋለሁ። አሁን እንበልና ፕሮጀክት ብዬ ብጽፈው ኦኬ ብዬ ብል ታው እንደሆነ በዚህ ሰዓት ይሄ ወርክ ኤሪያ ፕሮጀክት ኤሪያ በዚህ አይነት መልኩ ነው ማለት ነው። አሁን ወደ ነበረ ይሄናውን እዚህ ጋር ስትመለከቱ የዚህ የምታዩት ኒው የሚል ፕሮጀክት ነው ያለኝ። ከዚህ በፊት ቢግ የሚል ፕሮጀክት እንደዚህ ክሬት አድርጌ ነበር። አሁን እንደገና ደግሞ እዚህ ጋር ሌሎችም አሉ፣ አሁን ከዚህ በፊት የተቀረጹ ማለት ነው። ኒው የሚለው አሁን እኛ ያዘጋጀ ነው ማለት ነው እንበልና ይሄንን አልፈለግኩትም የወደድኩት የመጀመሪያውን ብለው ኤዲቲንግ ላይ ስመጣ መጥቼ ያንን ወርክ ስፔሱን ሪሴት አድርገዋለሁ የነበረበት ማለት ነው። ታው እንደሆነ ወደ ነበረበት የመጀመሪያው በዲፎልት የነበረውን ኤሪያ ይመጣልናል ማለት ነው። በዚህ አይነት መልክ ወርክ ስፔሳችንን ማዘጋጀት እንችላለን ማለት ነው። ሌላው እዚህ ጋር እንደምታዩት በፕሮጀክት ሞኒ ስፔሳችን ላይ የምናያቸው እዚሁ የተለያዩ ፕሮጀክቶች ሌአውቶች አሉ፣ ሚኒዎች አሉ። እነዚህ የምታዋቸው አሁን ለምሳሌ የፕሮጀክት አለ፣ ይሄ ሚዲያ ብራውዘር አለ፣ ላይብረሪ አለ፣ ኢንፎ አለ። እንዲህ እያለ ስንሄድ እዚህ ውስጥ የምታያቸው ነገሮች በሙሉ እዚህ ጋር ተዘርዝረዋል። እነዚህ ነገሮች አሁን ወደዚህ ወደ ነበረበት ልመልሰውና ይሄንን ከየት የመጡ ናቸው እነዚህ ነገሮች? እነዚህ ነገሮች ለማስተካከል ብንፈልግ እንደምታዩት እዚህ ጋር ማን ዊንዶውስ ገብተን እዚህ ምልክት ያለባቸው ነገሮች በሙሉ በዚህ በአዶ ፕሪመር እንትን ውስጥ የተከፈቱ ናቸው ማለት ነው። ኦፕሽኖች በሙሉ የምንጠቀምባቸው ኢንፎ ብንመለከት ኢንፎ እዚህ ጋር አለ። ኢፌክት ብትመለከቱ አሁን ኢፌክት ብትመለከቱ ኢፌክት የሚለው እዚህ ጋር ወጥቷል። ስለዚህ እነኝ ምልክት ያለባቸው ነገሮች በሙሉ እዚህ ጋር ከፍተዋል ማለት ነው። አሁን እዚህ እንዳይኖር የምፈልገው ነገር ካለ እነዚህ ምልክቶች ማጥፋት ነው። አሁን እዚህ ጋር ብቼ ይሄን ክሎዝ ብለው ወይም እዚህ ጋር መስመር ያለችበት ጋር አድርጌ ክሎዝ ብለው ይዘጋልኛል። እዚህ ጋር ምች ጋር መስመር አለች እንበልና ይሄንን መዝጋ ብፈልግ እዚህ ክሎዝ እለዋለሁ። በዚያን መልክ እነዚህን ክሎዝ በማድረግ ወደ ነበርኩበት የምንፈልገውን ያህል ማስቀረት እንችላለን። ወደ ነበረበት ለመመለስ ለምሳሌ ፕሮጀክታችን እዚህ ጋር ስንከፍት አሁን ፕሮጀክታችን እዚህ ጋር አለ። ለምሳሌ ፕሮጀክት ኢምፖርቲንግ ሚዲያ አለ፣ ፕሮጀክት ሰከንድ፣ ፕሮጀክት ሚዲያ ቱቶሪያል የሚላል። ይህም በማድረግበት ሰዓት ወደ ዚኛው ፓኔል መጣልናል ማለት ነው። በዚያን መልክ እነዚህን ነገሮች ማዘጋጀት እንችላለን ማለት ነው። እነዚህ የምታያቸው ነገሮች ለምሳሌ እዚህ ጋር የምታያቸው ቱልሶች አሉ፣ ወደፊት ልንጠቀምባቸው የምንችላቸው። እነዚህን ቱልሶች ሆቨር ወይም እላው ላይ ክሊክ ሳናደርግ ብንመለከት ምን ስለምን እንደሆኑ ይነግሩናል እና ይሄ በቀላሉ ማየት እንችላለን ማለት ነው። እነዚህን እየከፈትን ወደፊት በዚህ ቱልሶች የምንጠቀማቸው ኤዲት የምናደርግባቸው አሉ፣ እነኚህን እናያቸዋለን። ደኞቼ በሚቀጥለው የቪዲዮ ትምህርታችን ደግሞ የምንመለከተው እንዴት አድርገን ኢምፖርት ሚዲያ እንደምናደርግና ሚዲያ ብራውስ በሚለው ሲስተም እንዴት አድርገን ኮምፔር እያደረግን ኢምፖርት እያደረግን እንዴት እንደምንጠቀም ነው የምንመለከተው። ስለዚህ በሚቀጥለው የቪዲዮ ትምህርታችን እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ደህና ሁኑ። ቻው ቻው።